ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ዲፕሎማሲያችን ነው። ዲፕሎማሲያችን የተሰኘው መሰናዶ በሳምንት ወደ እናንተ የሚደርስ የኢትዮጵያ ውጭ ጉዳይ ሚኒስቴርና የኢትዮጵያ ቴሌቪዥን በጋራ በመተባበር ወደ እናንተ የሚያደርሱ ዝግጅት ነው። ዛሬም እንደተለመደው ሳምንቱን ስንዘጋጅባቸው የነበሩ ዝግጅቶችን ወደ እናንተ ማድረስ እንጀምራለን። ከኛ ጋር ይቆዩ ዘንድ የአክብሮት ግብዣችን ነው። ዘላለም ሉ አብሬያችሁ ይቆያለሁ። በሳምንቱ ከተሰሙ ከታዩ ከሀገራችን የውጭ ግንኙነትና ዲፕሎማሲያችን ጋር የተያያዙ ሁነቶችን ወደ እናንተ የምናደርስበት የዝግጅታችን ክፍል ነው፣ መረጃ ዲፕሎማሲ። ዋና ዋና መረጃዎችን ታድመን እንመለስ። በውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የተመራው ልዑካን ቡድን በጅቡቲ ይፋዊ ጉብኝት አካሄደ። አምባሳደር ታዬ ከጅቡቲ አቻቸው መሐመድ አሊ ዩሱፍ ጋር የተወያዩ ሲሆን የሁለትዮሽ ግንኙነታቸውን ማጠናከርና ቁልፍ ቀጠናዊ ጉዳዮች ላይ መስራት በሚቻልበት ሁኔታ ላይ መክረዋል። ኢትዮጵያና ደቡብ ሱዳን የ220 ኪሎ ሜትር ሀገራቱን በየብስ የሚያገናኝ መንገድ ሊገነቡ ነው። የደቡብ ሱዳን ብሔራዊ ሽግግር ፍትህ ጉባኤ ለመንገዱ ግንባታ የተመደበውን 738 ሚሊዮን ዶላር ያጸደቀ ሲሆን ይህም ሀገራቱን በኢኮኖሚ ለማስተሳሰርና ከቀጠናው ጋር ያለውን ትስስር ይበልጥ እንደሚያጠናክረው ይጠበቃል። በቻይና ኢትዮጵያ ኤምባሲ ያዘጋጀውና በኢትዮጵያ የቀንድ ከብት ሀብት የሴት ሰንሰለት ላይ ልምድ መለዋወጥ ላይ ያተኮረ ውይይት ተካሄደ። መድረኩ እያደገ የመጣውን ኢትዮጵያ የቀንድ ከብት ምርቶችና ውጤቶች ይበልጥ ለማዘመንና በተለይ ከቻይና ገበያ ተጠቃሚ መሆን በሚቻልበት ሁኔታ ላይ አተኩሮ ነው የተወያየው። ዛሬ ትኩረት የምናደርግበት ጉዳይ የኢትዮጵያና ህንድን ግንኙነት ነው። ህንድ በብዙ ጉዳዮች የምትታወቅ ሀገር ቢሆንም ራሷን ይበልጥ ለዓለም ያስተዋወቀችው ግን ቦሊውድ በተሰኘው የፊልም መንደሯ ባህሏን፣ ታሪኳን በማስተዋወቅ ረገድ የሚስተካከለው አይገኝም። ብዙ ኢትዮጵያውያንም በህንድ ፊልሞች አማካኝነት ቋንቋውን አውቀው ለመተርጎምም የደረሱ አሉ። ለመሆኑ የኢትዮጵያና ህንድ ግንኙነት እስከምን ድረስ ነው? በዚህ ጉዳይ ላይ ማርታ ግርማ ያዘጋጀችው መሰናዶ አለ፣ ተከታትለን እንመለስ። በርካታ ምዕተ ዓመታትን ያስቆጠረ ዘመን ተሻጋሪ ግንኙነት አላቸው ኢትዮጵያና ህንድ። ሁለቱ ሀገራት ዲፕሎማሲያዊ ግንኙነት በይፋ የጀመሩት እንደ አውሮፓውያኑ አቆጣጠር በ1948 ዓ.ም ነበር። ከዱሮ ጊዜ ጀምሮ የንግድ ልውውጦች ነበሩ ማለት ነው በኢትዮጵያና በህንድ መካከል። ግን ኦፊሻሊ በዲፕሎማሲ ደረጃ ግንኙነቶች የተጀመረው በልክ ኢንዲያ ነጻ ከወጣችበት ከብሪቲሽ ኮሎኒ ነጻ ከወጣችበት ማግስት ጀምሮ ነው ከኢትዮጵያ ጋር ግንኙነት የነበራቸው ማለት ነው። ያ ደግሞ በግሪጎሪያኑ ካላንደር 1948 ኦፊሻሊ የሂንድ ኤምባሲ ኢትዮጵያ ውስጥም ተከፍቶ ከዛ በዛው ልክ ነው ማለት ነው የሪሌሽንሺፓቸው የተጀመረው። የኢትዮጵያና የህንድ ግንኙነት በንግድ፣ በኢንቨስትመንት፣ በባህል፣ በትምህርት እንዲሁም በጤና መስኮች በይበልጥ የተሳሰረ እንደሆነ ይነገራል። በኢትዮጵያ በተለያዩ ዘርፍ ኢንቨስት ለማድረግ የሚመጡ ህንዳውያን ባለሀብቶች በግብርና፣ በማዕድን፣ በጨርቃጨርቅ፣ ኢንጂነሪንግ፣ ኤሌክትሪክ የመሳሰሉት ስራዎችን በኢትዮጵያ እየሰሩ ይገኛሉ። ህንድ በኢትዮጵያ የስራ ዕድል ፈጠራ በሰፊው ቁጥር በመፈጸምም በሁለተኝነት ደረጃ ላይ ትገኛለች። ከ650 በላይ የህንድ ኢንቨስተሮች ኢትዮጵያ ውስጥ ኢንቨስት ያደርጋሉ። ያ ደግሞ ከጊዜ ወደ ጊዜ በአጠቃላይ የባይላትራል ትሬድ ላይ የሚኖረው የገንዘብ ልውውጥ እንዲጨምር አድርጎታል ማለት ነው። ለምሳሌ የኢትዮጵያ ናሽናል ባንክ ሪፖርት መሰረት አድርገን ብናይ በ2020 ለምሳሌ 1.14 ዩኤስዲ ዶላር ነው ማለት ነው፣ በቢሊየን ደረጃ ማለት ነው። በዛው ልክ እየጨመረ የመጣበት ሁኔታ አለ። በ2021ም 1.8 ዩኤስዲ ዶላር በቢሊየን ማለት ነው። በ2022ም 2.8 ደርሷል ማለት ነው። ይሄ በጣም ኢትዮጵያና ህንድን አጠቃላይ የኢትዮጵያ 10% የንግድ የዓለም አቀፍ ንግድን የምትቆጣጠረው ህንድ ነች ማለት ነው። ኢትዮጵያ ወደዛ ኤክስፖርት የምታደርጋቸው ምርቶች ይኖራሉ። ምርት በምንልበት ጊዜ ስፔሲፊካሊ ወርቅ ሊሆን ይችላል። እነኚህ በማዕድን ላይ መሰረት ያደረጉ
ሌላ ደግሞ ለማኑፋክቸሪንግ ራሱ የሚጠቅሙ ግብዓቶችን ኢትዮጵያ ቴክስታይል ሊሆን ይችላል እነዚህ ጉዳዮች ወደዛ የምታደርግበት ሁኔታ አለ ማለት ነው። ስለዚህ በሁለቱም ሳይድ የምንጠቀምበት አካሄድ አለ ማለት ነው ቢለያይም ማለት ነው። ዶክተር አጄኒ ማቴዎ ይባላል። ከ12 ዓመታት በፊት ከህንድ ወደ ኢትዮጵያ በመምጣት የመቀሌ ዩኒቨርሲቲን በመምህርነት ሊቀላቀል ችሏል። When I finished my master's in craniofacial surgery, የሁለተኛ ዲግሪ ትምህርቴን በካርኖፊሻል ሰርጀሪ ከጨረስኩ በኋላ በአፍሪካ ያሉ ሀገራትን መመልከት ጀመርኩ። ከምርጫዎቼ ማንዷ ኢትዮጵያ ነበረች። ምክንያቱም ኢትዮጵያ የሰላም መዳረሻ ናት፣ ሰው መልካም ነው፣ የባህል መመሳሰልም አለን። ከመጣው በኋላ መቀሌ ዩኒቨርሲቲ አይደር ሆስፒታል የሥራ ዕድል አግኝቻለሁ። 12 years before. ዶክተር አጄኒ በመቀሌ ዩኒቨርሲቲ በመምህርነት ከመስራቱ ባሻገር የተለያዩ አማራጮችን በማየትም የኢንቨስትመንት ስራዎችን በኢትዮጵያ እየሰራ ይገኛል። በሚሰራቸው ስራዎችም ከ150 እስከ 200 ለሚሆኑ ሰዎች የስራ እድል ፈጥሯል። I'm basically a craniofacial surgeon. Now I'm invested in healthcare sector. በመሰረቱ እኔ የካርኖፊሻል ሰርጅን ነኝ። እንዲሁም በጤናው ዘርፍ የተለያዩ የቢዝነስ ስራዎችን እሰራለሁ። ንግድም ላይ ትንሽ ስራዎች እሰራለሁ። በመንግስት ሆስፒታልም እየሰራው ነው። እንዲሁም ከህንድ ወደ ኢትዮጵያ ባለሙያዎችን ማምጣት ከኢትዮጵያም ወደ ህንድ በመውሰድ ስርዓቱን ለማዳበር እየጣርኩ ነው። ይህም ሪቨርስ ሜዲካል ቱሪዝም ይባላል። የጋራ መግባባት ባለው መልኩ ሁለቱም ሀገራት ስልጣናን የሚያገኙበት እድል ነው። Gradually when you start reverse medical tourism, the Ethiopian doctors will get the training in India which is a mutual contract. ከህንድ ወደ ኢትዮጵያ በመምጣት የትምህርት መስኩን እንደሚቀላቀሉ ህንዳውያን ሁሉ ኢትዮጵያውያንም የህንድ መንግስት ባመቻቸው የትምህርት እድል ወደ ህንድ በማቅናት የእድሉ ተጠቃሚ ይሆናሉ። ወጣት ፕሌንም የመጀመሪያና ሁለተኛ ዲግሪዋን ወደ ህንድ ሄዶ ለመማር እድል ካገኙ ተማሪዎች መካከል አንዷ ናት። 5 አመት ነው ቆየሁትኝ። መጀመሪያ ባችለር ማይክሮባዮሎጂ ተማርኩኝ ከፉል ስኮላርሺፕ ነበር። ከዛ በመጨረሻ አመት ላይ ውድድር አለ፣ እሱን ውድድር አሸንፌ ደግሞ ከዛ ለማስተርስ እዛው ቀጠልኩኝ። 5 አመት ነው የተማርኩት። ብዙ ስኮላርሺፕ በመስጠት ህንድ ቀዳሚ ሀገር ነች ማለት ነው። ለምሳሌ የመጀመሪያ ዲግሪ፣ ሁለተኛ ዲግሪ፣ ፒኤችዲ እነዚያ ነገሮች ላይ በጣም ብዙ ጥቅሞችን እንደ ሀገር ከዛ አግኝተናል ማለት ነው። ሚኒስትሪ ኦፍ ኤዱኬሽንም ብዙ ጊዜ ዩኒቨርሲቲዎች ላይ ትኩረት አድርገው በሚሰሩበት ጊዜ ከሂንድ ኤምባሲ ጋር ሆኖ ከሂንድ መንግስት ጋር በመሆን ለብዙ ኢትዮጵያ ዩኒቨርሲቲ መምህራኖች የሂንድ ስኮላርሺፕ እንዲደርሳቸው ተደርጓል ማለት ነው። ያ ብቻም ሳይሆን ደግሞ የሂንድ በትምህርቱ ዘርፍ ኢትዮጵያ ውስጥ በምን አይነት መልኩ ነው ኢንጌጅ እያደረገች ያለው ነገር የሚለውም ማየት ጥሩ ነው። በጣም በሁሉም በኢትዮጵያ ዩኒቨርሲቲ ውስጥ የሂንድ ፕሮፌሰሮች ይገኙበታል ማለት ነው። ይሄም አንዱ ከዛ የምናገኘው ጉዳይ ነው ማለት ነው። አንድ በዚህ ልውውጥ ውስጥ እኛ የኢትዮጵያኖች የራሳቸውን አቅም በሙያ ደረጃ የሚያጎለብቱበት አንድ እድል ይፈጥራል። ሌላ ደግሞ እዛ ያለውን ልምድ ጥሩ በሁሉም ነገር ማለት ነው። ለምሳሌ በምርምር ሊሆን ይችላል፣ በማህበረሰብ አገልግሎት ሊሆን ይችላል፣ በመማር ማስተማር ሊሆን ይችላል። ይህንን ከዛ ወደዚህ ይዘን የምንጠቀምበት አጋጣሚዎች ይኖራሉ። ኢትዮጵያና ህንድ በጤናው ዘርፍም በጋራ በትብብር ይሰራሉ። አንድ የሚያደርጋቸው አንድ በጤና ላይ ኢንዲጂነስ ሜዲሲን ማለት አገር በቀል የመድኃኒት ማምረቻ ባህል ላይ ኢትዮጵያ በጣም የምትታወቅ ሀገር ነች። ህንድ ውስጥ ደግሞ በጣም ይሄ በጣም የምትታወቅ ሀገር ነው ማለት ነው። በሞደርኑም ካየነው ደግሞ በዘመናዊ የሜዲሲን አፕሮችም ካየን በጣም ብዙ ሆስፒታሎች ኢትዮጵያ ውስጥ ይገኛሉ። ከዚህም ደግሞ ወደ ሂንድ በመሄድ በሪፈር የሚደረግላቸው ብዙ አካላቶች አሉ ማለት ነው። ለዚህ በትምህርቱ ዓለምም በጤናው ዘርፍም ያላቸው ሪሌሽንሺፕ በጣም የጎላ ሚና አለው ማለት ነው። ሴ ፎር ኤግዛምፕል ኢን ኢትዮጵያ ቀደም ባለው ጊዜ እንዲሁም አሁንም በኢትዮጵያ ውስጥ ሰዎች የተፈጥሮ መድኃኒቶችን ይጠቀማሉ። በተመሳሳይም ከእጽዋት የተቀመሙ መድኃኒቶችን በጤና እንክብካቤ ውስጥ ህንዳውያንም ይጠቀማሉ። ህንዳውያንም የሚጠቀሙት ይህ ባህላዊ መድኃኒት ቅመማ አዩርቬዳ ተብሎ የሚጠራ ሲሆን በዓለምም የመጀመሪያው ህክምና ሳይንስ ነው ተብሎ ይታመናል። ኢትዮጵያ የብሪክስ አባልነትን መቀላቀሏ ሁለቱ ሀገራት ዲፕሎማሲያዊ ግንኙነታቸው ይበልጥ እንዲጠነክር፣ በመካከላቸው የተጀመሩ የትብብር ስራዎችም በይበልጥ ለማስቀጠል ጉልህ ሚና ይኖረዋል። ኢትዮጵያ እና ህንድ ሁለቱም አንድ የሚያደርጋቸው የባለብዙ ወገን ያበረታታሉ። እነሱ በዓለም አቀፍ ደረጃ መልቲላትራሊዝም
በጣም ነው የሚያበረታቱት። ያ ደግሞ ለምሳሌ UN itself ሪፎርም እንዲደረግ የሁለቱም ሀገራት አቋም ነው ማለት ነው። አንደኛ ይሄንን በደንብ አማጦ መጠቀም ያስፈልጋል ማለት ነው። በባይላተራል ሪሌሽንሺፕ ውስጥ ኢንተርናሽናል ሶላር ሲስተም ኢትዮጵያ ጆይን አድርጋለች። ያንን ደግሞ በመሪነት እንታስተዳድረው ህንድ ስለሆነች እዛ ውስጥም ተጠቃሚ መሆን እንችላለን። በአጠቃላይ ፍሬምወርኩ ግን ውስጥ ምንድነው ይሄ የሳውስ ሳውስ ኮኦፕሬሽን በሚለው ጉዳይ ውስጥ በደንብ አብሮ መስራት የሚችሉበትን አጋጣሚ መፍጠር ይችላሉ ማለት ነው። ኢትዮጵያ ከ80 በላይ ብሔር ብሔረሰቦች ስብጥር መኖሪያ ስትሆን በተመሳሳይ ህንድም የበርካታ ብሔሮች መኖሪያ ሀገር ናት። በሁለቱ ሀገራቶች መካከል ከን አንደኛው ሳቢያቸው ራሱ በግሎባል ኦርደር ውስጥ የፖለቲካል ካልቸር የፖለቲካ ባህሉ ፍላጎታቸው ይመሳሰላል። ያ በመንልበት ጊዜ ምንድነው በጣም ኢኒሼቲቭ ነው ዶ ይሄ ሳውዝ ሳውዝ ኮኦፕሬሽን ግሎባል ሳውዝ ላይ በጋራ ለመስራት ግንኙነት አላቸው። ከዛም ጀምሮ ደግሞ በተለይ በኮልድ ወር ጊዜ በነበረበት የግሎባል ኦርደር ውስጥ ነን አላይንመንት ሙቭመንት ውስጥ ኢትዮጵያና ህንድ የጋራ ግንኙነት አላቸው ማለት ነው። ያ በዲፕሎማቲክ ካልቸር ደረጃ የሚያመሳስላቸው ጉዳዮች ይኖራሉ። ኢን ማይ ኦፒኒየን እንደ እኔ ግል አመለካከት በማህበራዊ አኗኗር ደረጃ መመሳሰል አለ ባይ ነኝ። በተለይ በማህበራዊ መስተጋብራችን ላይ ጎልቶ የሚታየው የጋብቻ ስርዓታችን፣ ቤተሰባዊ አኗኗራችን፣ የምግብ አሰራር ባህላችን ከሞላ ጎደል ተመሳሳይ ነው። አወር ፉድ ካልቸር ኢትስ ኦልሞስት ዘ ሴም። ህንድም ብዙ ቋንቋ ያላት ብዙ ብሔር ብሔረሰብ ያላት ሀገር ናት። እኛም ደግሞ እንደዛ ነው ያለን እና እነሱም ይሄንን በደንብ አብረው ይዘው በሰላም የመኖርን እኛም ደግሞ እዛ በሄድንበት ጊዜ በተለይ የእኛ ከተማ ከእኛ ከተማ ደግሞ በተለይ ማስተርስ የተማርኩበት ዩኒቨርሲቲ በጣም ይሄ ቢዩቲ ኢን ዳይቨርሲቲ ወይም ደግሞ በምንድነው በስብጥርነት ያለውን ውበት እዛ ላይ በጣም የሚያተኩር የዩኒቨርሲቲ ሞቶም እዛ ላይ የሚያተኩር ነበር። ኢትዮጵያ ኢዝ ሃቪንግ ዘ ዳይቨርሲፋይድ ኢትዮጵያ የተለያየ ባህልና ስልጣኔ ያላት ሀገር ነች። በተመሳሳይ ህንድም ብዝሃነት ያላት ሀገር ናት። ዩኒቲ ኢን ዳይቨርሲቲ ሶ ሴም አፕላይስ ሂር። የባህል ልውውጥ የሚደረጉ ነገሮች ጥሩ ልምዶች ከዛ ወደዛ ይመጣሉ፣ ከዚህም ካሉ ደግሞ ወደዛ የሚሄዱበት አጋጣሚ ይኖራሉ። ከልምድ ልውውጥም ባለፈ ደግሞ የኢኮኖሚያዊ ፋይዳ አለው ማለት ነው። ኢኮኖሚያዊ ፋይዳ በምንልበት ጊዜ ብዙ የህዝብ ልውስ የቱሪዝም ጥቅም ይኖረዋል። ኢትዮጵያ የቱሪዝም ዲስቲኔሽን እንድትሆን ብዙ ነገሮችን ከዛ በኢኮኖሚካሊ መጠቀም እንችላለን ማለት ነው። ኢትዮጵያና ህንድ ያላቸው የባህል መመሳሰል በቦሊውድ የሚሰሩ ፊልሞች ላይ በመንጸባረቁ ተጽዕኖ መፍጠር የቻለ ሲሆን ብዙ ወጣቶች በኢትዮጵያ ውስጥ የህንድ ፊልም ተከታታይ እንዲሆኑም አድርጓል። ይህም ፊልሙን በመመልከት ብቻ ቋንቋውን እስከመቻልም አድርሷቸዋል። 12 ዓመት ሲሞላ የመጀመሪያ ጊዜ ህንድ ፊልም አየሁ እና ሙሀበቲን ይባላል ፊልሙ፣ በጣም ወደድኩት። እዛ ኦልሬዲ 15 ዓመት ሲሞላኝ ህንድኛ በደንብ እናገር ነበረ። መናገር ያው በፊልሙ እያየው ነው የለመድኩት። መጽሐፍ ደግሞ አንድ ትምህርት ቤት ስማር አንድ ክላስሜቴ ኦሪጂናል ካሴት ነበራት የኩች ኩቾታ የሚባለው ፊልም እና እሱ ለአንድ ቀን ተዋስኳትና እዛ ላይ ግጥሞች የዘፈኑ ግጥሞች እንዳለ በህንድኛ ተጽፈዋል እና እኔ ዘፈኑም በቃሌ አውቀዋለሁ። ናው ለምሳሌ ራጃ የሚለው የሆነ ቦታ ላይ ካለ፣ ራኒ የሚል የሆነ ቦታ ካለ ራ እንዴት እንደሚጻፍ እንደሱ እንትን እያረኩኝ በራሴ አጠናሁት ማለት ነው። ቱምፓስአዬ ዩ ሙስኩራዬ ቱምኔ ነጃኔ ኪያ ሰፕኔ ዲካዬ አብቶ ሚራድን ጃጊ ነሶታዬ ኪያ ከሩዋይ ኩች ኩች ሆታዬ ኪያ ከሩሃይ ኩች ኩች ሆታዬ። አምስት ዓመት የነበረ የመጀመሪያ ጊዜ ህንድ ፊልም ሳይ የሰልማን ካህንም ፊልም ያለት መናገርና መስማቱን ከፊልም ነው። ከዛ በኋላ ግን ኤምባሲ ውስጥ በነበረ እድል ተምሬ መጻፍና ማንበብም እችላለሁ። በኢትዮጵያ በህንድኛ ቋንቋ ሰርቲፋይድ የሂንዲ ስፒከር ነኝ እና በመንግስት በህንድ በነሱ ደረጃም ሪኮግኒሽን ከተሰጣቸው ሶስት ሰዎች አንዱ ነኝ። ዘፈኖቹ፣ ፊልሞቹ፣ ዲያሎጎቹ በጣም ተጽዕኖ ያደርጋሉ። በብዛት ደግሞ ህንድ ፊልም ላይ የሚያወሩት ነገር የሚያሳዩህ ነገር ለምሳሌ ስለ አገር ወዳድነት፣ ስለ ቤተሰብ ወዳድነት፣ ለእህት ለወንድም ለልጅ ያላቸውን
ፍቅር ወይም ለትዳር ያላችሁን ክብር ነው የሚያሳዩት። ይሄ ደግሞ ከኛ ጋር ትንሽ ተመሳሳይነት አላችሁ። ለዛ ነው ውሳኔ ሪሜክ ተደርጎ ሲሰራ እዚያ ጋር በጣም ተቀባይነት ያገኘው። ካልቸሩ ኦልሞስት ተመሳሳይ ነው። ባህል፣ እምነት፣ ከቤተሰብ ከማህበረሰብ ጋር ያለ ቅርርብ፣ እንደገና ደግሞ አሁን ህንድ ፊልሞች ላይ የሚታዩት በአብዛኛው ይሄ ለእውነት መቆም አሁን እዚህ ኢትዮጵያ ውስጥም በአትሊስት በትክክለኛ ኢትዮጵያዊነት ከተባለ ሰው ቃሉን ላለማጠፍ የፈለገ መስዋዕትነት ይከፍላል እና ያ እንደዚህ አይነት ይሄ ምንድነው የሞራል እንትኖች በጣም ያመሳስሉታል። የህንድ አፍቃሪያን ማህበር እስከ መመስረት የደረሰው ህንድ ፊልምን የመውደድ ጉዞ ወጣቶች በማህበራዊ ሚዲያ ባጋሩት ቪዲዮ አማካኝነትም የቦሊድ ፈርጥ ከሆነው ተዋናይ ምስጋና ለኢትዮጵያ የሚል መልእክት እንዲያገኙ አድርጓቸዋል። ዲፕሎማሲ የሚሰራው በሰዎች ነው። እኛ ደግሞ ማህበራችን ሁሉም በህንድ ፓሽን ባላቸው ሰዎች የተመሰረተ ስለሆነ እዚህ ሁሌ ፊልም እያየን እንዳልኩ አዳዲስን ፊልሞች ከዛ እየገዛን እያመጣን እናሳያለን። ደንኪ የሚባል ፊልም ላይ በጣም ፕሮሞሽናል ታይም ላይ ነበር። ከሶስት ዓመት ብሬክ ምናምን በኋላ ስለመጣ ፊልሞቹ እንዳለ ሂት የሆኑበት ታይም ነው እና ደንኪ የሚባለው ፊልም ሲወጣ ኦንላይን ነበር እንደ አጋጣሚ። ከዛ በኋላ አንድ የእኛ ግሩፕ አባል ነች፣ የእሱ ፋን ግሩፖች አባል አለች፣ ሊና የምትባል ልጅ። እሷ ፖስት አደረገችው እሱ ጋር ደረሰ ማለት ነው። እነሱ ፋኖቹ ደግሞ እሱን በኢምፐርሰን የሚያገኙት ስለሆኑ እነሱ ሰጡት። ከዛ በኋላ ቴንኪዩ ኢትዮጵያ ማየት እንደሚቻለው ቴንኪዩ ኢትዮጵያ ብሎ ፖስት አደረገ እና ጥሩ ኢሜጅ ተፈጠረ። ስለዚህ ኢትዮጵያ የምትባለን ሀገር ሻሩክን በጣም ብዙ ሰው ፎሎ ያደርገዋል፣ ብዙ ሰው እሱ የሚያወራውን ይሰማል። አውሮፓም አሜሪካን ብትሄድ ሻሩክ ትልቅ ሰው ነው። ኢትዮጵያን አንስቶ ኢትዮጵያን እወዳታለሁ በቃ ላረጋችሁልኝ ለሰጣችሁኝ ፍቅር ስፔሻሊ ጭፈራው ደግሞ በጣም እንዳስደሰተው ተናግሯል ማለት ነው። በቅርቡ ኢትዮጵያ ብሪክስ ጆይን ያደረገችበት የሳውዝ አፍሪካ 15ኛው የብሪክስ ሳሚት ላይ የኢትዮጵያ ፕራይም ሚኒስቴር እና የሂንድ ፕራይም ሚኒስቴር ተገናኝቶ ነበር። እዛ ጉዳይ ላይ ብዙ ነገሮች ላይ ተወያይተው በጎንዮሽ ስብሰባ ላይ በጣም ያነሱት ጉዳዮች አሉ። በምን አይነት መልኩ ወደፊት መሄድ እንደሚችሉ በተለያዩ ዘርፎች ላይ ከዛም ወደዚህ እየተደረጉ ያሉት ለምሳሌ ከአንድ ዓመት በፊት ብዙ የ50 የሚሆኑ የኢትዮጵያ ፓርላማ አባላት ወደ ሂንድ ሄዶ ትሬኒንጎችን ወስዷል። እነዛም በደንብ አድርጎ ማጠናከር ይቻላል። በዚህኛው ሁለት ዓመት ውስጥ አሁንም ከመከላከያ ሚኒስቴር በጣም በተደጋጋሚ እየተደረጉ ያሉ አሁን ኖርማሊ ሂንድ ቅድም ባነሳ ነው በዲጂታል ኢንፍራስትራክቸሩ ላይ የተሻለ ልምድ አላቸው። እነዛ ውስጥም ኢትዮጵያ በደንብ አድርጋ ከነሱ ጋር መስራት የምንችልበት የወጣቶች ልማት በእነዚህ ጉዳዮች ላይ ነው እና አጠቃላይ ህዝብ ለህዝብ ግንኙነት ላይ ነው የመከሩት እና እነዚህ ነገሮችን በደንብ አጉልቶ መጠቀም ነው። ተመልካቾቻችን አሁንም ትኩረታችን የሁለቱ ሀገራት ጉዳይ ላይ ነው። ህንድና ኢትዮጵያ ብዙ ዘመናትን የተሻገረ ዘርፈ ብዙ ግንኙነት ያላቸው ሀገራት እንደሆኑ ቀደም ሲል ተገልጿል። ወቅታዊ ዲፕሎማሲ ግንኙነታቸውን አስመልክቶ ደግሞ በህንድ የኢትዮጵያ አምባሳደር ከሆኑት አምባሳደር ደመቀ አጥናፉ ጋር ቤተልሔም ጥላሁን ቆይታ አድርጋለች። እሱን እንከታተል። አምባሳደር ደመቀ አጥናፉ በህንድ የኢትዮጵያ አምባሳደር፣ በቅድሚያ ጊዜዎትን ሰጥተው በዲፕሎማሲያችን ፕሮግራም ላይ እንግዳ ለመሆንና ቃለ መጠይቅ ለማድረግ ፈቃደኛ ስለሆኑ አመሰግናለሁ። እኔም በጣም አመሰግናለሁ። የኢትዮጵያና የህንድ ታሪካዊ ግንኙነት አጀማመር መቼ ነበረ? ከዚህ ጥያቄን ጀምር እስቲ። እንደምታውቁት ኢትዮጵያና ህንድ የጥንታዊ ስልጣኔ ባለቤት አገሮች ናቸው። የሁለቱ አገሮች ግንኙነት የተጀመረው በአንደኛው ክፍለ ዘመን ነው። እንግዲህ ታሪካዊ ዳራውን ስናይ ከአንደኛው ክፍለ ዘመን ንግዱ፣ ከዛ በአራተኛው ክፍለ ዘመን እንደ ሌሎች አፍሪካውያን የመጡት ኢትዮጵያን በሰባተኛው ክፍለ ዘመን የበለጠ የተጠናክረው በተለያዩ የህንድ ግዛት ስልጣን ወይንም ዳይናስቲ አቋቁሞ ስርወ መንግስት ለመያዝ የበቁበት ወቅት ነበር። ይህ እንግዲህ ህንድ ነፃ እስከምትወጣ በሁለቱ ሀገሮች መካከል ያለው ግንኙነት ነው። በሌላ በኩል ደግሞ ህንዳውያን ወደ ኢትዮጵያ የሄዱት በ19ኛው ክፍለ ዘመን ነው። የመጀመሪያው የህንድ ዜጎች ወደ ኢትዮጵያ የሄዱት ከጉጅራት ናቸው።
እነኚህም ነጋዴዎች ናቸው። በ19ኛው ክፍለ ዘመን ለንግድ የሄዱት የህንድ ዜጎች ኢትዮጵያ ውስጥ ለመጀመሪያ ጊዜ ሰፍረዋል። ለመጀመሪያ ጊዜ እዛ ሆነው እንደ ኢትዮጵያን ንግድ የጀመሩበትና ህንዳውያን ወደ ኢትዮጵያ ሄደው ተቀምጠው ንግድ የጀመሩበት በታሪክ የተመዘገበው በ19ኛው ክፍለ ዘመን ነው። አሁን እንግዲህ በ19ኛው ክፍለ ዘመን እዛ የሄዱት ኢትዮጵያ የህንድ ዜጎች አሁን አራተኛ ወይ አምስተኛ ትውልድ ደርሷል ማለት ነው። ይሄም በሁለት የህንዶች በኢትዮጵያ ወደ ኢትዮጵያ የሄዱበትና ኢትዮጵያን ወደ ህንድ የመጡበትን ታሪካዊ ግንኙነት ያሳያል። ምን ይመታለኝና መሰከረኝ ይመስላል ግንኙነቱ። ኢትዮጵያና ህንድ ይፋዊ ዲፕሎማሲያዊ ግንኙነት የጀመሩት መቼ ነበር? የህንድ ነጻ እንደወጣች በ1947 ነው ህንድ ነጻነቷን ያገኘችው። ነጻ እንደወጡ የመጀመሪያ ጉድ ዊል ሚሽን የላኩት ወደ ኢትዮጵያ ነው። ዘን በወቅቱ የነበሩት የኢትዮጵያ ንጉስ ነገስት አገን ከኔሩ ወይንም ከህንድ ወቅቱ መሪ የተላከውን ልዑክ ተቀብሎ ግንኙነቱን በሌጌሽን ደረጃ በ1948 እንደ አውሮፓ አቆጣጠር ጀምሯል። ከዛም ይሄ ግንኙነት ወደ ዲፕሎማቲክ ወይንም ወደ አምባሳደር ደረጃ የተሸጋገረው በ1949 ዓመተ ምህረት ነው። ከሌሎች አፍሪካ ሀገሮች ለመጀመሪያ ጊዜ በሂንድ ኤምባሲ የከፈተች ሀገር ኢትዮጵያ ነች። ይሄም ታሪካዊ ግንኙነቱም ቅድም የገለጽኩት ነው። ስለዚህ የሁለቱ ሀገሮች ግንኙነት ከ1947 ጉድዊል ሚሽን ከተላከና በ1948 በሌጌሽን ደረጃ ዲፕሎማቲክ ግንኙነት ከተጀመረ ጀምሮ የሁለቱ ሀገሮች ግንኙነት እያደገ እየሰፋ እየጎለበተ ዛሬ ደርሷል ማለት ይቻላል። አምባሳደር፣ ቀጣዩ ጥያቄ የሚሆነው የሁለቱ ሀገራት በፖለቲካው ዘርፍ ያላቸው ግንኙነት መልካም እንደሆነ ይታወቃል። ለነዚህም የተለያዩ የትብብር ስምምነቶች የተፈራረሙበት ሁኔታዎች አሉ። የመሪዎች ጉብኝት እንደዚህ የመሳሰሉ በሁለቱ ሀገራት መካከል ፖለቲካዊ ግንኙነቶች ይከናወናሉና አሁናዊ ገጽታው ምን ይመስላል? ይሄንን ቢያብራሩልን። በሁለቱ ሀገሮች መካከል ያለው የፖለቲካል ግንኙነት ትብብር always a relationship ማለት እንችላለን። always ይህ ማለት ምን ማለት ነው? ማንም መሪ ቢመጣ ምንም ስርዓት በኢትዮጵያም ይሁን ማንም መሪ ቢመጣ የዲፕሎማቲክ ግንኙነቱ ወይንም የፖለቲካል ዲፕሎማቲክ ግንኙነቱ ምንም ጉዳት ሳይደርሰው በተሳለጠ ሁኔታ እየቀጠለበት ነው። ኢትዮጵያ ውስጥ የተለያዩ ስርዓቶች መጥተዋል። ንጉሱ ሄዷል፣ ደርግ መጥቷል፣ ሶሻሊስት ከዛም ኢህአዴግ መጥቷል። ግንኙነቱ ግን የህንድና ኢትዮጵያ በስርዓቶች ላይ የተገደበ አይደለም። መሪዎች ይመጣሉ፣ መሪዎች ይሄዱም ግንኙነቱ እንዳለ እስከዛሬ ቀጥሏል። ቅድም የነበረው ከመጀመሪያ የነበረው መልካም ግንኙነት እስከዛሬ ድረስ ለመድረስ ይችላል። ለዚህ ነው የሁለቱ አገሮች የፖለቲካል ግንኙነት always a relationship። ይህ ማለት ህንድና ኢትዮጵያ በባይላተራል ጉዳዮች ብቻ ሳይሆን በተለያዩ የማልታይላተራል መድረኮች በተባበሩት መንግስታትና በሌሎች መድረኮች ሁለቱ አገሮች እርስ በራሳቸው ሰፖርቲንግ ኢቻዘር፣ ሁለቱ አገሮች ይመካከራሉ፣ አንዱን ሲደግፉ እስከዛሬ ቆይቷል። ህንድ አሁን በቅርቡ እንደምታውቁት እንደ አውሮፓ አቆጣጠር በ2022 በተባበሩ መንግስታት ሴኩሪቲ ካውንስል ህንድ ተለዋጭ አባል በሆነችበት ወቅት ለኢትዮጵያ በጣም ፈታኝ ወቅት በሆነበት ወቅት ኢትዮጵያን በሚመለከቱ ጉዳዮች በተባበሩ መንግስታት ካውንስል በቀረቡበት ወቅት በይፋ ወጥተው ድጋፍ የሰጡ ነገር አንዷ ህንድ ነች። ፖለቲካሊ ህንድ የኢትዮጵያ ትራስትድ and very dependable partner አገር ነች። ሌላው ስምምነት ነው ሜካኒዝም። በሁለት አገሮች መካከል ያለውን ግንኙነት ለማጠናከር አንዱ ኢንስትሩመንት ሜካኒዝም በሁለቱ አገሮች መካከል የትብብር ስምምነቶችን መፈራረም ነው። ኢትዮጵያና ህንድ ከ20 በላይ በተለያዩ መስኮች ለመተባበር የሚያስችል ስምምነት ተፈራርመዋል። አንደኛው በሁለቱ ውጭ ጉዳይ ሚኒስትሮች መካከል
ፎሪን ኦፊስ ኮንሳልቴሽን ምክክር የሚደረግበት ፕሮቶኮል ነው። ይህ ማለት የሁለቱ የውጭ ጉዳይ ሚኒስትር የስራ ኃላፊዎች በየሁለት ዓመቱ እየተገናኙ የሁለቱ አገሮች ግንኙነት በፖለቲካ፣ በንግድ፣ በኢንቨስትመንት፣ በአቅም ግንባታ፣ በጤና፣ በሁሉም መስኮች በሁለቱ አገሮች መካከል ያለው ግንኙነትን የሚገመግሙበት፣ ከዛም በቀጣይ ደግሞ ግንኙነቱን ለማሻሻል የመፍትሄ ሀሳብ የሚያመጡበት የምክክር መድረክ ነው። ሌሎች በርካታ በባህል፣ በንግድ፣ በኢንቨስትመንት፣ በትምህርትና ስልጠና፣ በመስኖ፣ በኢሪጌሽን፣ በተለያዩ መስኮች ሁለቱን አገሮች ግንኙነት ዘርፈ ብዙ ግንኙነት ወደ ተሻለ ደረጃ ሊያሸጋግሩ የሚችሉ ስምምነቶች ተፈርመው ተግባራዊ እየተደረጉ ይገኛሉ። ከዚህ የበለጠ በተሻለ ከሁሉም የተሻለ የምናየው በሁለቱ ሲቪላይዜሽን ሚኒስትር መስሪያ ቤቶች የተደረገው ስምምነት ነው። እንደገና ያ ስምምነት ሪቫይዝ ተደርጓል። በዚሁ ስምምነት መሰረት የኢትዮጵያ አየር መንገድ ወደ 4 የህንድ ከተሞች በረራ ያካሂዳል። ይሄን ግንኙነት የበለጠ ለማጠናከር ተጨማሪ በሃይድራባድ ከተማ የኢትዮጵያ አየር መንገድ ወደ ሃይድራባድ ከተማ እንዲበር ለማድረግ ከሁለቱ ሲቪላይዜሽን መስሪያ ቤትና ወጭ ጉዳይና ኤምባሲውና ወጭ ጉዳይ ደግሞ ሁለቱ ሲቪላይዜሽን ሚኒስትር መስሪያ ቤቶች እየተነጋገርን ያለ ነው። የበለጠ ለመጨመር ኢትዮጵያና ህንድ ጠንካራ የሆነ የንግድና ኢንቨስትመንት ግንኙነት ያላቸው ሀገራት እንደሆኑ ይታወቃል። በተለይ ደግሞ በርካታ የህንድ ባለሀብቶች ኢንቨስት ያደርጋሉ በኢትዮጵያ ውስጥና ይሄ በተለይ ለኢትዮጵያ ምን መልካም እድል ያመጣ ነው? ጥሩ የነበረውን ያለውን የፖለቲካል ግንኙነት ወደ ኢኮኖሚ በመቀየር ሁለቱን አገሮች ኢኮኖሚክ ትብብርን የበለጠ ለማጠናከር የሚያስችሉ ስራዎች መስራት የኤምባሲው አንዱና ቁልፍ ተግባር ነው። በዚህ መሰረት የሂንድ ኢንቨስት በሂንዶች በኢትዮጵያ ሁለተኛ ፎሪን ኢንቨስተርስ ናቸው። ከ650 በላይ የሂንድ ኢንቨስት ኩባንያዎች በኢትዮጵያ ኢንቨስት ለማድረግ ከኢትዮጵያ ኢንቨስትመንት ኮሚሽን የኢንቨስትመንት ፍቃድ አውጥተዋል። ወደ 5 ቢሊዮን በላይ ዶላር ኢንቨስት ለማድረግ ከእንደኚህ መካከል ከ3/4 በላይ ተግባራዊ ስራ ላይ ናቸው። እነኚህ የሂንድ ኢንቨስተሮች በኢትዮጵያ ከቻይና ቀጥሎ ትልቁ የፎሪን ኢንቨስተር መሆናቸው ከ75,000 በላይ የሚሆኑ ኢትዮጵያን የስራ እድል ፈጥረዋል። ኢንቨስትመንት እንግዲህ ትልቁ ስራችን ነው። ዘንድሮ አሁን ብናይ ኤምባሲው ትልቁ ስራ በመሆኑ በዚህ በያዝነው በጀት ዓመት ኤምባሲያችን ለብቻው 18 የተለያዩ የኢንቨስትመንት ፕሮሞሽን መድረኮች በተለያዩ የህንድ ከተሞች አዘጋጅተናል። ከ17 የተለያዩ የህንድ ቻምበር የህንድ ንግድና ኢንዱስትሪ ምክር ቤቶች ባዘጋጁት መድረኮች በመሳተፍ ስለ ሀገራችን የቢዝነስና ኢንቨስትመንት ምቹ ሁኔታ አስተዋውቀናል። ከተለያዩ የተሳተፉት የህንድ ኩባንያዎች ጋርም የአንድ ለአንድ ውይይት አድርገናል። ይህ ብቻ አይደለም። የአሁናዊ ሁኔታን ስናይ ዘንድሮ 6 በያዝነው በጀት ዓመት 6 የቢዝነስና ኢንቨስትመንት ዴሊጌሽንስ ወደ ኢትዮጵያ ሄደዋል። ንግድም ስናይ እዛ ላይ ኢትዮጵያ ወደ ህንድ ኤክስፖርት የምታደርገው በጣም ትንሽ ነው። የጥራጥሬ፣ ኦይል ሲድስ እና የተወሰኑት ወደ 80-90 ሚሊዮን ዶላር ነው። ግን ህንድ ወደ ኢትዮጵያ ኤክስፖርት የምታደርገው የሁለቱ ባይላተራል ትሬድ 2.8 ቢሊዮን ደርሷል። በኢንቨስትመንት ህንዶች ሁለተኛ ናቸው። አሁን ግን በንግድ ደግሞ the second source of import ወደ ኢትዮጵያ ህንዶች ናቸው። የኢንቨስትመንት ትኩረታችን ሞር ወደ ኢትዮጵያ ኤክስፖርት የሚያደርጉትን ኩባንያዎች ለይተን ኢትዮጵያ ከህንድ ከኤክስፖርት ከሚያደርጉ ሎንግ ተርም ቢዝነስ ኢትዮጵያን ለረዥም ቢዝነስ እንዲያዩት ለማድረግ
ወደ ኢትዮጵያ እዚህ ኤክስፖርት ከሚያደርጉ እዛ ሄዶ ቢያመርቱ ያለውን ኢንቨስትመንት ምቹ ሁኔታ ማስረዳት እዛው ሄዶ እንዲያቋቁሙ የማወያየት የማግባባት ከዛም ድጋፍ የመስጠት የኤምባሲያችን ቁልፍ ስራ ነው። ኢትዮጵያና ህንድ በጣም ጠንካራ የሚባል የህዝብ ለህዝብ ግንኙነት ያላቸው ሀገራት ናቸው። በተለይ ደግሞ የባህል መቀራረቡ ትልቁን ድርሻ ይዛል። እንደምናውቀው ፊልሞቻቸውና ሙዚቃዎቻቸው በእኛ ጋር ትልቅ ተጽዕኖ ፈጣሪ ሆነው እናገኛቸዋለን እና በእናንተ በኩል ይህንን የህዝብ ለህዝብ ግንኙነት የበለጠ አጠናክሮ ለመቀጠል ምን ምን ስራዎችን ትሰራላችሁ? የሁለቱ አገሮች ያለው ባህል በጣም ተቀራራቢ ባህል አለ። ተመሳሳይ ህዝቦች ነን። ህንድ በጣም ዳይቨርስ ናቸው። ዳይቨርሲቲ የቋንቋ ዳይቨርሲቲ አለ፣ የባህል ዳይቨርሲቲ አለ። ኢቨን ሲታዩ መልካቸውም በጣም የተለያየ ነው። እንደ ኢትዮጵያ ጅጉርጉ ከኛ ጋር በጣም የሚያመሳስላቸው ነገሮች ናቸው። ይሄን የባህል ግንኙነት ይሄ ባህል ተመሳሳይነት የበለጠ ለማጠናከር በሁለቱ አገሮች መካከል ካልቸራል አግሪመንት በ1983 ተፈርሟል። እንግዲህ ከዛን ጊዜ ጀምሮ ህንዶች በተለያየ ጊዜ በህንድ የባህል ግንኙነቱን ከሌሎች አገሮች ጋር ህንድ የሚታረገውን የባህል ግንኙነትን የሚከታተል ኢንዲያን ካውንስል ፎር ካልቸራል ሪሌሽን የሚል በህንድ ውጭ ጉዳይ ሚኒስቴር የተቋቋመ ተቋም አለ። አላማው ህንድ ከሌሎች አገሮች ጋር የሚታረገውን የባህል ግንኙነት ማስተባበር፣ መምራት፣ ድጋፍ ማድረግ ነው። ይሄ ICCR በየጊዜው ወደ ኢትዮጵያ ከተለያዩ የህንድ ግዛቶች የባህል ቡድን ይልካሉ። በተለይ የህንድ ነጻነት ቀን ጋር በተያያዘ በተለያየ ወደ ኢትዮጵያ አዲስ አበባ ብቻ ሳይሆን ወደ ሌሎችም የኢትዮጵያ ክልል ከተሞችም የባህል ቡድን እየላኩ ባህላቸውን ያስተዋውቃሉ። በሌላ በኩል ደግሞ ከኢትዮጵያም አልፎ አልፎ የኢትዮጵያ ባህል ቡድን እየመጣ ወደዚህ በህንድ በተለያዩ የህንድ ግዛቶች የኢትዮጵያን ባህላዊ እሴቶች፣ ባህላዊ ትርኢቶችን፣ አልባሳት እያስተዋውቁ ይገኛል። በእኛ ኤምባሲያችን ቅጥር ግቢ ኢትዮጵያን ካልቸራል ኤንድ ቱሪዝም ማዕከል አለ። ከአስር ዓመት በፊት የተቋቋመ ብቸኛው ከአፍሪካ ብቸኛው የባህልና የቱሪዝም ባህል ማዕከል ነው። ከህንድ ውጭ ጉዳይ ሚኒስትር ፍቃድ በመውሰድ በእኛ ኤምባሲ ተቋቁሞ ቋሚ የሆኑ የሀገራችን ዋና ዋና የቱሪዝም እቃዎች ያሉበት ሙዚየም አለ፣ ትርኢት የሚያሳዩበት። ከዛ ደግሞ የኢትዮጵያን ባህላዊ ትርኢት፣ የተለያዩ ማቴሪያልስ፣ ካልቸራል ማቴሪያልስ፣ ወንበር፣ መቀመጫ ኢንክሉዚንግ የኢትዮጵያ ምግቦች እንደ ሬስቶራንት ለሽያጭ ሳይሆን ለፕሮሞሽን የሚቀርቡበት እና በጣም ታዋቂ በህንድ ሀገር እጅግ በጣም ታዋቂ ካልቸራል ሰንተር። ኢትዮጵያ እንደሚታወቀው በያዝነው የፈረንጆች ዓመት የብሪክስ አባል ሀገር ሆናለች። ህንድ ደግሞ እንደሚታወቀው የብሪክስ አባል ሀገር ነች። ቀድሞውንም ይህ የሁለቱም የብሪክስ አባል ሀገር መሆን በሁለቱ ሀገራት ስትራቴጂካዊ ግንኙነት ላይ ያለው አዎንታዊ አስተዋጽኦ ምንድን ነው ይላሉ? ኢትዮጵያ ብሪክስ መግባቷ ትልቁ አድቫንቴጅ የገበያ እድል ምንጭ ነው። ተጨማሪ የገበያ እድል፣ ተጨማሪ የኢንቨስትመንት ምንጭ ለኢትዮጵያ ነው። ተጨማሪ የፋይናንስ ምንጭ ያመጣል። ለኢትዮጵያ የቴክኖሎጂ ምንጭ ነው። ተጨማሪ ብሪክስ ኢትዮጵያ የብሪክስ አባል ስትሆን እንግዲህ ኢትዮጵያና ህንድ መካከል ያለውን ግንኙነት ገልጫለሁ። ስትራቴጂክ ግንኙነት በእነኚህ ዘርፎች፣ በንግድ፣ በኢንቨስትመንት፣ በእውቀትና ቴክኖሎጂ ሽግግር፣ በአቅም ግንባታ፣ በካፓሲቲ ቢልዲንግ፣ በሌሎች በሰላምና ልማት ዙሪያ ሁለቱ አገሮች ያለው ግንኙነት ቅድም እንደገለጽኩት ኦል ዌዘር ሪሌሽንሺፕ ነው ከመጀመሪያው ጀምሮ። የበለጠ ደግሞ ይሄ መድረክ ባይላተራል በሁለቱ ሀገሮች ብቻ ይደረግ የነበረው ከሌሎች ሀገሮች ጋር አንድ ላይ ሆኖ አምጥቶ የበለጠ ለጋራ እድገት እኛም ለምናስበው ትልቅ ምንጭ ይኖረናል። ተጨማሪ ገበያ፣ ተጨማሪ ኢንቨስትመንት ያመጣል፣ ተጨማሪ ቴክኖሎጂ ሶርስ ይሆናል።
ይሄም ደግሞ መንግስት ያሰበው ያገሪቱን ብልጽግና እውን ለማድረግ አቋያም ትልቅ አስተዋጽኦ ይኖረዋል። አምባሳደር ደመቀ አጥናፉ በህንድ የኢትዮጵያ አምባሳደር ለጠያቂዎቻችን ምላሽ ስለሰጡንና አብረውን ስለቆዩ ለስካሁኑ አመሰግናለሁ። ሰላም ይሁን። የዛሬው የዲፕሎማሲያችን መሰናዶ ይህን ይመስል ነበር። ቀጣይ ሳምንት በሌላ ዝግጅት እንጠብቃችኋለን። በአብሮነት ከኛ ጋር ስለቆዩና አመሰግናለን። ዘላለም መሉ ዝግጅቱን እየመራው ከናንተ ጋር ቆየሁ። ጤና ይስጥልኝ።